ታላቅነሽ ከሙዚቃ በላይ ያስደነሰው ሰው አንተ ነህ። መርዝ በነጻ ይሸጣል ቢባል ወረፈው ላይ አንተኛ አጣሙ አጣሙ ያይት መርዝ ሳይታደለ ይቺ ይይ አጣንኛ ተምጭንት ይይ ምን የኛ ሀገር ወዶ ይመስላል እንደኛ ሰው በነጻ ነው ወይ ደግሞ ታላቅነሽ ሲባል ድንበር ለመመለስ ይመስል ኮ ኦውደሜ እንድል አልተጠቀምኩ መቼ ልጠቀም ነው እኔ ገልቱ ጠጣባኬ አንዳች ሀገሩ ማንተ መርጦ ማታ ግን እንደዛ ድብልቅልቅ ያለ ፕሮግራም ላይ ቺካተን ያለ ዳቦ ጾማችንን እንደር ጾም እንዳታድር ከፈለክ አግብተ መገላገል ነው አግብተ ታዲያስ አረጋሽ አጣሙ እንደወጣትና ሴት ማግባት ሴት ውስጥ እንደመግባት ቀላል መሰለ እንዴ ለምን እንትን ዮሐና ልብስ ግዛልንና ኤርታል ይዘህንድ ከዛ አዛ ሶስታችን ዋና ተወዳድረን ያሸነፈ ሰው ሚስት ያግባ ትዳር ያዝ አብዳል ኤርታሌ በስንት ጣም እዛ ደግ እንዴ በዋና አጃችንን ያፍታታለው ቆይ ገንዘብ ነው አይደል ችግሩ እሱንም እኮ ባግባብ ከቆጠብን በቂ እኔ እኮ እናቴን አንድ የተሻለ ነገር ላድርግላት ብዬ ነው እንጂ አንተ ምትረዳው የለ የሚረዳ የለ በቃ ሱስን ማስወገድ እኮ ማስወገድ አረጋሽ አብታሙ እንደወጣትና ስም እንዴ ማስወገድ እቲ ምናምን ያለብኝ ያስመስለው እኮ እቲ እቲ በዚህ እዚህ ላይ ያለው እቲ የኛ እንዴ እሱ ነገር ያምሮ በሽታ አለበት እንዴ አይምሮና እቲ አንተ ታረብ ምን አገናኛችሁ አብዳ ይልቅ አንተ ከእቲ የባሰ ሱስን ይዘህ ቁጭ ብላ እኔ ግርም የሚለኝ እኔ አብታሙ ከተመረቀን 5 አመት ሞልቶ ነው ግን 5 ሳንቲም ይለ የኔ ወይ የኛ ምን ነው ነገር ይሄ ሁሉ ጊዜ ምን ተስፋርጭ ይብላኝ እንጂ ለእናንተ አንየስ ምኞቴን በትንሹም ቢሆን ከ300 ቺኮች ጋር ኖርያለሁ። አቤት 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 ስንቱን የጭንዳገት ወጣ ነው ወረድ ነው ስንቱን ወገብ እንደ ባብ ተጠመጠምንበት አቤት ጊዜ አቤት ጊዜ ለነገሩ እኮ እባብ አጠማጠሜት ያቃል እኔ እኮ ሀረግ በለኝ በቃ ሀረግ ሀረግ ቀጫጭን እንጨቶች ላይ የሚጠመጠም ተክል ነው አይደል እንጨቱን አረጉም አንተው ነህ እንዴ? አትልክ ሶፊት ይባላል ነው ማን ነው? ሰላም ሰላም ነው? የሰላሙን ቤት ማለት? ሰላሙ ይኖራል? ሰላሙ የሴት ድምጽ ሰማሁ በልና ቤቲ? ሁ? ቹቹ? ኤልሳ? አቤት? እንዴት ያለሽ? እኔ እኮ ራሴን የማቀና የተከበርኩ ሰው ነኝ። ሲጀምር እንዲህ አይነት ቦታ አልደርስም።
እኔ መምጣቴንም መተኛቴንም አልክድም። ግን ልጅ ሊኖረኝ አይችልም እንዴ? ልጅን እኮ የሚሰጠው ፈጣሪ ነው አይደለም እንዴ? ፈጣሪ ደግሞ ያለውበትን ችግር ያየ ያለ ኮንዶም እንኳን ቤት ልጅ አይሰጠኝም። ዘ ሴም ቲዩ ገና ለገና ገና ለገና የዩኒቨርሲቲ ተማሪዎች በመጨረሻ አመታቸው ያለ ቅጥ ይዝናና ነው ተብሎ በወቅቱ ከኔ ልጅ አላቸው ስትይ አታፍሪ እ ያው ከሶስት አንዳችሁ እኮስ ካሁን የሚያከራክር ጉዳይ አይደለም። እኔ ኮን ኳስተኛው ሶስታችሁም ተመርምራችሁ ነው ተማውቅት ይችላል። አረ ሴትዮ የማንንም መንገደኛ ብላለች ብዬ ዲኤንኤን መመረመር ጂ ለመስልሻለሁ እ የምርመራኩ ከባድነቱ ታውቆ ነው በቴሌቪዥንም በሬዲዮ የምክር አገልግሎት ምናምን እየተባለ የሚሰበከው እንዴ? የመስራች እንደወጣት እናስብ እንጂ እንዴ? እንመርመር ትላለች እንዴ? እሺ እሺ ቆይ ከሶስታችንም ጋር በተመሳሳይ ጊዜ ያለ ኮንዶም ወጥተሻል እንበል ነው። በተመሳሳይ ወቅትም አርግዘሻል እንበል። ግን ከኛ ሌላ ከሌሎች ወንዶች ጋር ያለ ኮንዶም ተወጪ እንዳልነበር በምን እርግጠኞች መሆን እንችላለን? ይሄን ነጥብ ያዝልኝ። ይዝላል። ይሄስ በዲኤንኤ ምርመራ ሊረጋገጥ ይችላል። ይሄን ደግሞ አንተ ያዝልኝ። በወቅቱ ከናንተ ጋር ያለ ኮንዶም መውጣት ያግባባ አይሆንም። ምክንያት ግን ነበረኝ። አሃ ሸርበሽ ማን መጣሽው? እሺ በወቅቱ ደጋግመት መጣ ስለነበር በጣም ተጓብተን ነበር። በዛ ላይ የዘውትር ልመናና ማግባባት ካቅሜ በላይ ነበር። አደረው ሁሉ ጊዜ ምን ጋር ስትመጣ ለኔ ያለ እንክብካቤና እያንዳንዱ ድርጊት እንደ እህት እንጂ እንደሚከፈላት ሴት ስላልነበር አንተ ጠይቀኝ ማለት አልቻልኩ። ፍራትና ድንጋጤን ስመለከት የመጀመሪያ እንደመሆኑ መጠን ድንግል ስለሆንክ ማለት ነው ድንግልና ያለ ኮንዶም ማጣት እንደማትፈልግ ስትነግረኝ እና ስትለምነኝ ተዘናከው። ከዛ ውጪ ግን በወቅቱ ሶስታችሁም ልጆች ስለነበራችሁና እኔም ገና 18 ዓመት ያልሞላኝ ስለነበርኩ በስሜታዊነት የተፈጠረ እንጂ እኔ ጋር የሚመጡትን ደንበኞቼን ሁሉ ያለ ኮንዶም ማስተናገድ ሴት አይነት አልነበርኩ። ለዛም ትንሽ ቀታላጣውም ነበር። ለዛ ቢሆን ደግሞ ዛሬ እዚህ ከእናንተ ጋር ታገኙኝም ነበር። ቆይ የት እንደምንኖር የት እንደምንሰራ እዚህ ለሶስት እንደምንኖር በምን አውቀሽ ማን ነግሮሽ ነው? አንቺ ካላጠናሽ በስተቀር ጎግል ነው። አይ ጎግል አይ ጎግል ዝነኛ ሰው አያልፉ መቼስ። ያው ገና ማለት እንጂ ማጅራት መቼ ይልኩብናል? ገና ለነገሩ አሁንም ያው ነው። የሶስታችሁንም የመስሪያ ቤትና የመኖሪያ አድራሻ ለማወቅ ያለፉትን 2 አመታት ለፍቻለሁ። በኋላ ላይ የሰለሞንን መስሪያ ቤት ተጠቆምኩ። የዛለስ መጣ በጊዜ እንደወጣ ተነገረኝ። ጥበቃው ቤትን ያቁት ስለነበር በመልከተናቸው እሳቸው ናቸው ነገሩ። ከርመ ነው ያን ሁሉ ጊዜ ለፍቻ ላገኘኋችሁ። ዛሬ ሲስመጣ ሶስታችሁንም አንድ ላይ በአንድ ቀን ቆይተው እሱን ልጅቷ ከሶስታችን ያንዳችን ነች ማለት አንቺ ከአባትየው ምን ፍለጋ ልመጣሽ? እኔ የሄሊኔን ጥያቄ እስከመመለስና ለእናንተ እስከመንገር ድረስ ያለውን ያሰብኩት ከዚህ በኋላ ያለውን ግን አንድ ይሄን ነው። ስሚ ሴትዮ እኔ ወደፊት የባንክ ማናጀር ሆናል ተብዬ መጠበቅ ሰው ይሄ ነገር ቢሰማ ይሄ ወሬ ወደፊት ወቴ እንደሚዛባ ታቂ። ያንተ ወቴ ተዛባው ያኔ ገኔ ድንግል ያለ ኮንዶም ምንና መፈክር ያለገብክ ጊዜ ነው። እኔ መጀመሪያውኑ እናንተ ማፈላለግ የጀመርኩት የልጅ ጥያቄ ረፍት ስለነሳኝና ያለን ሁኔታ ለእናንተ መንገር ስላለብኝ እንጂ
አስገድዶ ለማስመርመርም ሆነ ሌላ ነገር አልነበረ። አሁንም ቢሆን መመርመርም ሆነ ወነቱን ማወቅ አልፈለጋችሁ የናንተ ፋንታ ነው። እኔ ግን ቢያንስ ይሄን አይነት ጥያቄ መልሻለሁ። መልካም ነው። ቁጭ ብለሽ ወዴት ወዴት? የሰው ህይወት በጥብጦና ሰማጥፍቶማ እንደዘበት ውልቅ ማለት አይቻለም። ያንዳንድሽ እንመረመራለን ወነቱ ይወጣል። የኔ ቆንጆ ልጅ አለሽ እንዴ? አዎ፣ ግን ለምን ጠየቀኝ? አይ እንደው ካላስቸገርኩ አንዳንድ ጥያቄዎች ልጠይቅሽ ነበር። ማቆም ከሆነ ኦኬ። እንዴት ነው በዚህ ኑሮ ውድነት ልጅ ማሳደግ? ደብተር አለ፣ እስክሪብቶ አለ፣ ዳይፐር አለ። እንዴት ነው ማሳደጉ አይከብድም? ይከብዳል። በተለይ እቺ ካለች እቺ መስፍኔ፣ እኔ ይሄ ነገር አላማረኝም። ነው ፈራ እንዴ? ከሶስት ያንዳችን ልጅ ነሽ ብትባል ማሳደግ እንችላለን? ያውም ይሄ ያለ። ስለዚህ አትሊስት ትንሽ እንታገስ። ይኸው እኔ ደግሞ እርግጠኛ ነኝ በአጭር ጊዜ ውስጥ ሎተሪ እንደሚደርሰኝ። አንተም ብትሆን ክረምት ከዝናቡ ጋር ተያይዞ የኮምፒውተር ሱቁን ትከፍታለህ። ሀብታሙም ቢሆን እኮ ማናጀር መሆኑ አይቀርም። ስለዚህ አትሊስት 6 ወር እንታገስ። እንዴ አሁን ራሱ ውስጥ ቁጭ ብዬ እኮ የኔ ህጻናት ማሳደጊያ ቤት ማደጌ ሲያንስ ጭራሽ እቺ ልጅ ልጄንሽ ብዬ ተቀብዬ በችግር አለንጋ ሲገርፋት እኮ ነው የታየው። እኔስ እሱን አይደል እንዴ የምልህ? ኧረ ለልጅቷ እናስብ። ለልጅቷ እናስብ። ግን ቆይ እሺ፣ ምን ይመስላል? የራሱ ጉዳይ ነው። ከፈለገ ይመርመርና ያሳድግ። እና ጥለን እንሄድ ነው እንዴ? ንገረውና ነ ለክፉም ለደጉም አንተ ብትነግረው ይሻላል። ሂድና ንገረው። እሺ፣ እዚሁ ጠብቀኝ። ሀብትሽ በቃ ላለመመርመር ወስነናል። ምን? ቢያንስ እስክንደራጅና ብቻችንን ማሳደግ እስከምንችል ድረስ ምርመራው ይለፈን። ያማችኋል እንዴ? ይሄም አይሆንም። አይሆንም? አዎ አይሆንም። በቃ አንተ ተመርምርና ሳድ። ምን? እስኪ ለዛ ጁዛ ደውልለትና ምሳን ጋብዝ በለው። ሰሊ፣ ትላንት ግን ጩጫን ስታያት ምን ተሰማ? በጥፊ በላት አለኝ።
እኔ ግን የሆነ ማላቀው ደስታ ተሰምቶኛል። አንዳንዴ የሆነ መግለጽማችን ደስታ የለም። በቃ ጅናቹ እኮ ተመሳስሎ ነው። ስራህን ታቋል አይደል? እንጃ ማድረግ ቤት ስላደኩ ነው መሰለኝ። ያኔ ልጆኝ እናትና አባቴ በተከታታይ ሲሞቱ ጎረቤቶች የምርጫ ስላልነበራቸው ቀጥታ ወደ ማድረግ ቤት ነበር ሲሄዱት። ያኔ ያለቀስኩት ለቅሶ መቼም ብረሳረሰው። ግን በቃ ልክ ማድረግ ቤት ስገባ የእድሜና የጣፋንታቸዎች ያደረጉልኝ አቀባበል በህይወቴ በጣም ደሰትበት ቀን። ለዛ ነው መሰለኝ ህፃናት ሁሉ ቀልቤን ይገዙታል። አይዞ ይመስፍኔ። ግን ለምን እንደ ህፃን ትሆናላችሁ? ነና እንዴ ገና ኬክ በልተን ሳንጠግብ ኬክ የምትበላለች ስትመጣለ ከልጅነት ሳንወጣለች ዴ እኔ በበኩሌ የዛኔ የወንድ ዘር ራሱ የለኝም። አብትሽ እንደወጣት እናስብ እንጂ አንደኛ በቂ ገንዘብ የለንም፣ ሁለተኛ በቂ ገንዘብ የለንም፣ ሶስተኛ ደግሞ በቂ ገንዘብ የለንም። እንዴት አድርገን ነው ማሳደግ የምንችለው? ባይሆን ስንደራጅ ተመርብረ ቁርጣችንን እናቀርብ። አብትሽ አንድ ነገር ግን የእውነት ልንገር፣ አንዲት ህፃን ለዛውም ትምህርት የጀመረች ልጅ ማሳደግ እኮ በጣም ከባድ እንዴ። በአሁን ሰዓት እንኳንስ ልጅ ችግኝ ማሳደግ ከባድ አይደል? ወዶ መሰለ እንዴ አብትሽ ከተማው ላይ አክሲዮን እንዴ በዛ። አታስረዳኝ፣ ይገባኛል። እኔም እኮ ስንት አመት የለፋሁለትና የደከምኩለትን ገንዘብ ሜዳ ላይ መበተን ማለት ነው። ወደዳችሁም ጠላችሁም ግን ሶስታችንን ቁርጣችን እናውቃ። መጀመሪያ ቁጥራችንን እናውቃ እንዴ። ልጅቷ እኮ ከሶስት ያንዳችን እንደሆነች እኮ ታውቋል። ይሄን ደግሞ እናትየው መታረጋግጣለች። እንዴት እንደዚህ ትናገራለህ? ልጅቷ የኛ መሆኑ ሳይረጋገጥ እንዴት ታስባለህ እንዴ? ቆይ እኔ አንተ ልጅ እንደራሴ ልጅ አድርጌ ባሳድግ ምንድነው ችግሩ? አንተስ የኔን ወይ ሰለሞንን ልጅ እንደ ልጅ ብታሳድግ ምንድነው ችግሩ? የረጅም ጊዜ ጓደኝነት ዘመናችን ይሄን መስዋዕትነት ካልከፈለ ምን ያደርግልናል እንዴ? የኔ ያንተ የኔ የሚያባብል ጓደኝነት ዘመን ያሳለፈ ይመስለኝ ነበርኩ። በጣም ነው ማዝናውት። እሱማ ይገባኛል። እኔ እኮ የምስራች እያታለለችን ይሆናል ብዬ ነው። ሀብታሙ ደግሞ እንደ እግር ኳስ ኮሜንታተር እያታለለ ነው እያታለለች ነው ማለት ትወዳለህ። ቆይ ልጅቷ ከኛ ምን ፈልጋ ነው ሁሉ ጊዜ ስታፈላልገኝ ቆይታ ምቷሽ? ይልቁን አሁን አንተ ራስህ ተታለልክ። ጋይስ እንዲሆነ እኮ አቆይም የራሷ የብሌን ፍቅር ቤትና ንብረት ይሰጣል። ለዛውም ብዙ ሳንቆ እመኑኝ፣ ይህን ችግር ብቻ ተረዳርተና ተደጋግፈንላል። ፕሊዝ አትሽ ከሞን ጋይስ፣ በቃ እንደዚህ እኮ የሚያጨቃጭቀን ነገር የለም። ተግባብተናል እኮ በቃ። በቃ ተግባባል። ያው ሶስታችንም በአንድነት ለብሌንዬ። እናቷሽ ትላለች ጫኝ እኛንም ተረጅና የምስራች በቃ አቅማችን እስክናደራጅ ድረስ በጋራ እናሳድጋለን። ወይ ጉድ! ይሄ እንዴት ይሆናል? እንዴት ነው እንዴት ይሆናል ብሎ ነገር እንዴ? ይሄ እኮ በጣም ሲምፕል ነገር ነው አይደል? የኔ ቆንጆ፣ በቃ ዋናው ነገር የእሷ ምቾት መጠበቁ ነው አይደል? ስለዚህ በቃ ትንሽ ጊዜ ስጭን በቃ። እኔ እኮ እግዚአብሔር ይመስገን ደሞዝ አለኝ ለልጅ አላንስም፣ ግን ኤሊናይን ጥያቄ ለመመለስ ስል ተይ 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 የምስራች ተይ። ደሃ ህሊና የለውም ሆድ ነው ያለው። ያለንን ሆድ ደግሞ ሆዱ አታስብሽ። ምን ድህነት በበር ሲገባ ህሊና በመስኮት ሾልኮ ሲወጣ እናቀውም እንዴ? ይሄ ቦቅቧቃ እንደውም የአይን እማኞች ደ መስፍን፣ እኔም እኮ ከቤት ይዤ ወጣሁት ወሬ አለ ላውራ እንጂ እንዴ። እንደውም ሀብታሙ ቤቱን ሊለቅልሽ ወስኗል። ሰለሞን ኧረ አንተ ለቀቅ። ለቋል ለቋል። አንተ ልጅ አብዳሃል እንዴ ደፋር። እንዲሁም የሀብታሙ ሁኔታ ስመለከት እውን ህሊና አይሾልክም ምን ብዬ ራሴን እጠይቃለሁ። ነው መስኮቱ ለሀብታሙ ቆልፎበታል እኮ እላለሁ።
የምስራች ከኛ ምንም ጥቅም ፈልገሽ እንዳልመጣሽ ይገባል። ግን በቃ ሁኔታውን ለማመቻቸት የግድ ጊዜ ያስፈልጋል። እኔ እንጃ። እኔ ግን የሚሆን የሚሆን አልመሰለኝ። ቋንቺ ለምን የቤት ክራይ አልከፍልም ነው? ለምን የቤት ወጪ ራስ ያወጣው ነው? እነሱ እስከ ተስማሙርሳችን ምን አስጨነቀሽ? አሁን ብለኝ አባቴ የትኛው ነው ብትለኝ ማንኛው ነው ማለት? ይሄ ሁሉ ጣውረድ እኮ እሷን ከአባቷ ጋር ለማገናኘት እንጂ ወጪን ተደራጅተው እንዲጋሩልኝ አልነበር። ተደራጅተው ኮብልስቶን ሰሩ፣ ተደራጅተው ልጅ አሳደጉ። አንቺ ምን አስጨነቀሽ? እነሱ እስከ ተስማሙ ድረስ መደራጀት የሚሰጠውን ጥቅም ማወቅ ከፈለግሽ ደግሞ በማንኛውም ሰዓት ቲቪሽን ማብራት ነው። ይኸውልሽ ምስራች፣ አሁንም ያልገባሽ ነገር ይሄ ነገር እኮ በቃ ለጥቂት ጊዜ ነው የሚቆየው። ከግል ለጥቂት ወራቶች አሁንም ይሄ ህሊና ምናምን የምትዩን ነገር አልተውሽ። ህሊና ዳኮ የባንክ ዳ አይደለም እንዴ? አያሳስራ አስከስስ። ተይ እንጂ ተይ ተይ የምስራች እንዴ! እኛንም ህሊና ቢስ አታድርጊ። ህሊና ባይኖረንም ህሊና የምትባል ልጅ እኮ እናውቃለን አይደል? ሄሎ እሺ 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 አንተ ስልክ ተዘግቶ ነው እንዴ የምትቀባጥረው? እና ጆሮ ላይ ዘጋችብኝ ልበል? አያሳፍርም? እሱ ያሳፍራል። እሺ ለእጩ አባትነት በመብቃቴ ደስ ብሎኛል። ምንድነው ላይክ ብቻ ማድረግ ሼርም ያረግን እንጂ ቤት ለመምጣት በመወሰንሽ እጅግ ደስ እንዳለን የልዑካን ቡድኑን ወክዬ ስናገር በታላቅ ኩራት ነው። አይነን እኮ እንደዚህ ስታጥ በረብረው ሪሲት በሚጥሚጣ ይሰጡ ነው የምትመስለው። አቤት የመሬት ግዢ ነው እንዴ የምንከፍለው? መስፍኔ አይ መስፍኔ ይሄ እቺን ካርታ ያዥ፣ አንድ ቀን በስሜ ታዞሪያታለሽ። ያዥ ምን እንደዚህ ከፈላችሁ ግን ትችሉታላችሁ? ታዲያ ለምን ቤት አታበስሉም? አሁንማ ተወስኗል። ብታበስሉ ልንብሰለሰል፣ ሰራተኛ ልንቀጥር። አንተማ ምን አለበት አባቴ? ካካካካካካካ ካካካካካካ አረጋሽ አፍታሙ እንደወጣት እናስብ። አንተም ጧት ማታ እየተነሳ ጉድ ጉድ ከመትል ሽንኩርት ከመያነድ ለሶስት አንድ ሰራተኛ እንቀጥርና ይለፍልን። እኔ ለራሴ አላንስ። ቆይ አንተ ሽንኩርት አስለቅሶ ኑሮ አስለቅሶ ትችላለህ?
ጋሽ አሁን ኮመጣቶ ገላገል ከንጋሽ አብታም ስራ እንዴት ነው? አሪፍ ቴ ቴ ቴ እ ቤቱን ጭር ታረገው ወደ ሞያ ሄደ ደዛ ሄደ ሄደ ማበረታቻ ጉቦ የለመደ ሰው እኮ እሺ እንደዚህ እናደርጋለን። ይህ የቤቱ ስፔሻል ነው። እንደዚህ እንከፍታለን። ሳና በዛ ማርማራታ በትንሹ አንድ ማንኪያ እዚህ ጀረጋ እናርጋለን። ቀባ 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 ለመልክ ያክል እንደዚህ እንበሳዋለን። ይህ ኔሊ ስፔሻል አፒታይዘር ይባላል። አንድ ገመጣ ሼፍ ደመቀ ፈቅዷል። ና እንዴ ሚስማር ምትነቅላስ መሰልከው እኮ አንተ ራስህ ስራ ይበሉ እንጂ ሎዳ አንደኝ ከርሳ ክርስቶስ እንኳን እግር አጥቧል። አንተ አንድ ሰዓት አጥበ እንደዚህ ትኮፈሳለህ እ ቡና ቀጥቶ ተብላችኋል። ቆይ ራስ ሰርተን ስንጨርስ እንመጣለን። መጣን ቢያት እሺ ነው ቆንጆ። አንተ ያማ እንዴ? እኔ ገና ተርተን እኔ እንጃ ተሎኑን ያለች ዘቢብም አለች። ዘቢብ አለች? መጣን ደርሷል በር ላይ ናቸው በላት። አልደረሱም አንመጣን ቢያት። አንመጣን? አንሄድም። ይሁን ጋሺ። ጠሪ አክባሪ ነው። ጠሪ ቅሌታ ነው ይላል። ተነስ ተነስ መስፍን ተነስ ተነስ መስፍን እስካሁን እዚህ ናችሁ? ያላቅም ተነስ አለ ጨርስ ጥንቅቅ አድርጋችሁ አትበሉ። ልካችሁን እኮ ማወቅ ቆንጆ ነው። ምን አለበት የአዲስ አበባ ሆቴሎች ከእናንተ ቢማሩ? አብልተው አጠጥተው ተመራርቀ ያለቢል ምን ያትርፉ ታዲያ? ጽድቅ ነው። ከዛሬ ጀምሮ የኛ የሞባይል ስልክ ጥሪ ምን እንደሚሆን ታውቃላችሁ? ክፋል ምደሽኝ ክፋል ምደሽኝ ተከፈ ጫቋል አይቶም ማያቀውና ያ ከዛሬ በኋላ እኮ ይሄን ቅዱስ ራት አናገኘው። ከነገ ጀምሮ ወደ ዳቦ በሙዝና ጋሻብታሙ ለመጻት ቀናብ ስለ ወደሚያበስለው ራት ልንመለስ አረፍ ወረኛ ያንንም እኮ ማበስለው ነኝ። ታዲያ ምን ችግር አለው? እናንተ ፈቃደኛ ከሆናችሁ እኮ እኔ ላበስልላችሁ እችላለሁ። እውነትሽን ነው? እሺ አንተን ይደፋ ባይሆን አንቺ ብሌንሻን በደንብ ተንከባከቢል። ከስራ ጋር እኮ በጣም ከባድ ነው። እውነቱን ነው። ይሄማ አንቺን በጣም ማስቸገር ነው የሚሆንብን። ያው እኮ ነው ለኛ ለብሬንሽ መስራት። ስለዚህ ትንሽ ሰፋ ማድረግ ያን ያለ ያስቸግር። ባይሆን በጀቱን በደንብ በበጀት ነው የባለ 5 ኮከብ ሆቴል ሼፍ እንዳገኛችሁ ቁጠሩት። እንግዲህ ካላችሁ ለሆቴልስ ገብረናል እንዴ? አዎ ሼፍ ደመቁ ተገኝታ ነው እንዴ? አንዳንዴ ያው ረዳት ስለሚያስፈልግ እየመጣሽ አግዣት። ተራሳው ነው ሌሊ ትንሽ ወሬዋን ስታወራት ግን ረዳት የሎንችን ሹፌር ረዳት አስመሰልሽ። አይ አይ ታደስ ምን ወጣቱ ግን እንዴት ተበላሽቷል መሰለሽ? እኔማ ቢጨንቀኝ ፖሊስ ነኝ ይያልኩኝ ነጥቄ መቀበል ጀመርኩኝ እኮ። ሲጋራ ቱምባው ጋያ እፍ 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 እፍ
ቼ ይሄን ራሱ እኮ ከነሱ ነው ነጥቄ እኮ ተቀብዬ ያመጣሁት። ምን እኔ ማብሪያችሁ እኮ ሻይ ቡና ብል ደስ ይለኝ ነበር፣ ግን ገብቼ ሻወር ልውሰድ እቺ ነገርም ላቃጥላት። ባይሆን ስለደረስኩበት ነገር እንድንነጋገር ስልክሽን ስጭኝና ማለት አይ ማለት ባለፈው ያው ካፌ በተፈጠረው ነገር ጸረ ሲጋራ ሙቭመንቶች ላይ አንቺን ቮለንተር ኮንሽ ብዬ ነው። ስማ፣ ከስንት ሰዎች መካከል መሰለ ባንኩ ለዚህ ክብር ያጭ። ይገርማል። ባለፉት ጥቂት አመታት በዚሁ ሄድ ኦፊስ በሚያዘጋጀው አመታዊ ስብሰባ ላይ ፕሬዘንቴሽን የማቅረብ እድል የገጠማቸው ሰዎች ወር እንኳን ሳይሞላቸው ነው ባንኩ የብራንች ማናጀርነትን ቦታ የሰጣቸው። በአጋጣሚ ፕሬዘንቴሽን አድርግ ተብለ በአንድ ማናጀር መሆን ትመኛለህ? ፕሬዘንቴሽን የማቅረብ እድል እኮ እንዳንተ ጥሩ ስልክ ለያዙት ሳይሆን ጥሩ ጭንቅላት ላላቸው። ጭንቅላት ጭንቅላት ቁርጭምጭሚት በእናቴን ስም አቋሉ የት ነበር የማውቀው? ሮሰል አዳል ደፋር ደግሞ ይወለ ኤቭሪቲንግ ላፕቶፕ ላይ ስለሚያልቅ አትቸገር፣ ማኑዋል ምናምን እንዳይመስልሽ። የሰለሞን አይነት ቫይረስ እንዳይገባብህ ግን ባካፕ ያዝ። እሱ ለግድ የለሽ። የምንጭስ ነው አንቺ? የሰለሞንን ላቃጠልላችሁ ይሄ ነው። የሰለሞንን? አቤት አቤት። እንዴ አራ አራራራራ ሮሮሮሮ አራራ የሰንትና ላቃጠለል ብዬ ነው። አረ እንዴ ምንድነው ነገሩ? አይ እኔ እኮ ጭሱ ለህፃናት አደገኛ ነው ብዬ ነው እንጂ ይቃጠል ምን ይሄ ተቃጠላል ተቃጠለ ምልሽ ብሮንካይስ አለ፣ ካንሰር አለ፣ መክሰር አለ። በጤና በኩልም ቢሆን እኮ ትልቅ ይሰራ ነው እንጂ ይሄ ይቃጠል እንዴ? እንዲቃጠል አይደል ከሰፈር ቦዘኔ ነጥቄ ያመጣሁት። ሮሮሮሮሮ አራራራራ በእኔ አሁን ትንሽ ነግቢያ እንጂ ብሌንሻ። አሁን ደግሞ ምን ልታዘዝ? ቡና ይፈላ። ቡና ይፈላ ይፈላ ቡና ይፈላ ሻይ ነይ ነይ ይፈላ ሻይ ነይ። ብሌንሻ ቆንጆ ሀሳብ ነው ያመጣሽው። ጋሻ ሀብታሙስ ምን ይላሉ? እንዴ ቡና ይፈላ ሲባል ያንተ ደም ቀድሞ ይፈላል እንዴ? አሁን እሱን ተወቀኝ። ቡናው ማን ያፈላል? እኔ ፊንገር ነኝ። ደስት ኦይ ጋሻ ሀብታሙ ለምን ነው የማትጫወተው? አብዳል እንዴ ደፋር ካቡን እንደው ካቡ ችግር አለ። ምግብ እየተበላ እና ቡና እየተፈላ ሌላ ስራ አይሰራም። ማን ያለው? ሄድና ጎረቤት እንደዚህ አምጣ ማፈሪያ ሄድማር ቤት ዳቦ አለለ። ይሄ ምን አባቱ አባት ይሰደባል እንዴ? እኮ አትነግሪው? ያውም እኔን የመሰለ አባት ይሰደባል? አንተ አባት ነህ እንዴ? አቤት ነይ ቡና ስጭኝ። መጀመሪያ ለትልቅ ሰው ስለሆነ ለጋሽ ሀብታሙ ለሳቸው ለጋሼ ስጫቸው። ለትልቅ ሰው ስለሆነ ጎባዝ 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 ጎባዝ
ተዋ ሀገሪ ተገለበጠ ነው እሱ በርዝም ይደረዛ ትፍት ይበልሽ ራሱ ይደፋ ብሮ እንዴ ተስፋ አለው? ሀ? ዳታ ማስቀመጫው ፈላል። ለዚህ ነበር ባካፕ አስቀምጥ ነው ነበር ወይ ነው ተዋረዱ። እናንተ ናችሁ እዚህ ሁሉ ጣጣ ውስጥ የከተታችሁ። ለነገሩ አንተ ማረሰውኳችሁ። ከወረቀት ዘለ ላፕቶፕ ላይ ጉብ አንተ ለምን ዝም አትል? አሀ እነ ታይፕ አሉ በመሃል ስንት ነገር አለ አስቀምጠው። ለነገሩ ችግር የለውም በአሁኑ አመት ካልተሳካ በሚቀጥለው አመት ይሳካል። አንተ ዝም ማለት አትችልም እንዴ? በሚቀጥለው አመት ካልተሳካ ደግሞ በሚቀጥለው አመት ይሳካል። አዎ ይገባኛል። እድሜ ይሄዳል ግን ምን ታደርጋለህ ጋሽ አብታም? እድሜ እንዳለ አጥብቆ ሲደጣውቀ አንተ ለምንድን ነው ዝም ማትል? አንተ ራስህን ስራት ኑረህ ልቀቀው። አንተ ለምን ስራት ኑረህ አረፉ እንዴ ድፍት ነው ማረግሽ አብሉት እንት እንዴ ሰላም ሰላም ሰላሙንስ? አሁን ነበር ወጣ ብሎ ነው መጸዳጃ ቤት መሰለኝ። አሁንም አልተሻሻለም ማለት ነው? አንቺ ደግሞ ትሸፋፍኝለታለሽ አይደል? በዚህ ሰዓት የት እንደሚሄድ አጣውትና ነው እኔ ነኝ የማውቀው ማደርገውን ነገር። ወይኔ ሆላንድ እዚሁ አዲስ አበባ ምን የትራንስፖርቱን ነገር ታውቀው ይላ? እኔማ አዲስ አበባ ከመሆን አትላንታ ደረስ ብዬ ልምጣ ብዬ ነበር። ትኬት ኦፊሰሮቹ ፍላይት አልቋል አይሉኝም። ምን ይደረግ አልኩና እዚቹ አዲስ አበባ ከተሜ ዋልኩኝ። አ የኔ ነገር የምትሰሩትን ሳላሳያችሁ እጄ ግራ ገባችሁ አይደለም? እኔን ግራ ይቀበል። ሰለሞን የምትቀልድበትን ርዕስ ወቅ እንጂ አለቃ ተብዬ የት ነው ያለው ብሎ መጥቶ ሲደነፈው ነው ሄደው። አንተ ለምን ስራን በአግባቡ አሰራን? ምን ነው ግን እሱ እንደዚህ ቆዳ የጠበበኝ አለ? ትላንትና አውሮፓ ተምሮ ስለመጣ ያከብዳል እንዴ? አዲስ አበባ ዩኒቨርሲቲ ያለው መማራችን እንደነሳ እሱ አውሮፓ ሄዶ ሲማር አንተ እዚህ አውሮፓ ሲጋራ ከመምረጥ ውጪ ምን አደረግ? እኔ አጨስኩ። አንተ ምን አባክ ሰራ? እኔንማ በደንብ ጠንቅቀህ ታውቀኛለህ። በመወደው የአይቲ ትምህርት ላይ ለመስራትና ከዚህ ስትገላግለኝ ድረስ እየጣርኩ እንደሆነ አይቲ መውደድ ማለት አልበላም አልጠጣም ብሎ የኤችፒ ፊዚክስ የትልቁን ስልክ መያዝ ነው? አዎ እንደሱ አይደለም። የሚያዙትን ስልክ ሽጦ መቃም። ወይ አሁን እሱን ተውትና አንተ ለምን ጸባይን አታስተካክልም? እኛንም አታሳቀ። እሱ የኔ ባህሪ ከሆላንዶች ጋር አልገጠመለትምና የኔ ወርቅ የሆነ ያበሻ ባህሪ ልቀይር እንዴ? አረ በእናትሽ 6 ኪሎ እኮ አብረን ስንማር ይሄን ነፈስ ብታዩ እንደዚህ አትገረሚም ነበር? ወይኔ አውሮፓ ወይኔ አውሮፓ እንደዚህ ጉርት ሰሪ እ መስፍኔ እንደውም ትዝ አይልም ያኔ የመጨረሻ መተማሪ ሆነን የሆነች ጭሰታ ማራ ደረጃ ወዶ ሲንገላታ እንደውም ልጅቷ የክለብ ሙድ ይመቻታል መባሉን ሰምቶ አለችበት በተባለበት ክለብ እየዞረ ሲንገላጀጅ እንዳልነበረ ሂደ አለኝ ነውት። እንደውም እኛ ምን ሄድበት ሰፈር እንኳን እኔ ራሴ ካንዲ ሙለቴ አይቼው ሸውጄው አርፌያለሁ። ይሄ ብራም ጌጃ ይማንም ገግማ መጫወቻ ነው ፍንጭቱ እኮ ነው። እኔ ግን የምትሉትን ያህል መጥፎ ሰው አይመስለኝም። ዛሬ ጠዋት እንኳን ቢሮ ሄጄ ለነገ ፍቃድ ስጠይቀው ወዲያው ነው እሺ ያለኝ።
ካወራሩ እንደተረዳሁት መልካም ሰው ይመስለኛል። ነፈዝ ነገር ሰው የውላ ቺክ ሟች ነው ሲባል አይገባሽም እንዴ? አይ ለነገሩ ላንቺማ ቢተሽ እኔን ግን ዝም ብዬ ሳያችሁ ይሁን የነፍስ ጓደኛሞች ነው የምትመስሉ። እሱ አውሮፓ በመሄድ ሲበልጥሽ አንቺ ደግሞ ብዙ ወንድ ጋር በመሄድ ትበልጫለሽ። ኧረ እባክህ ካንተ ስለሚሻል መሰለኝ አለቃዬ ነው። አትሳሳቺ አትሳሳቺ አትሳሳቺ። አለቃ የሚለው ቃል በመሰረቱ አለቅላቂ ከሚለው የግሪክ ቃል የተገኘ ሲሆን ባለቀለቅሽ ቁጥር እልቅና በሽ በሆነበት ሀገር አለቃ ለመሆን የሚያስገርመኝ እንዳይመስልሽ። አብራቹ ተምራቹ ሲወጭ ድር ስላገኘ ነው አንዴ የምታላዝነው። አይ እዚህ ሀገር ሴቶች ከሀገራቹ ወንድ ልቅ ከወጭ ለመጣ ልብስ መስቀያ አሻንጉሊት ልባቹ ይደነግጣል። አይ መስፍኔ እንዴት ነው እንደዚህ በስራ ማመሰጥ? ምሽት አንድ ጓደኛዬ የሚገርም ስራ ነው ያገናኘኝ። የሚገርም ከአይቲ ጋር ስለሚያዝ ነው መሰለኝ በጣም በፍቅር ነው መሰረው። ፍሬንድ አይለኛ ዝግኩ እንዴ ነው መትጋት? እንዴት ነው በስምህ የሚጠራ ህንጻ ለመገንባት አስበሃል እንዴ? አይ የምን ህንጻ ነው? ምናልባት ግን እግዚአብሔር ከፈቀደ በስሜ የምትጠራ ህንጻ ትኖራለች። ያርግልህ። አሜን አፍትሽ አሜን። አንቺን እስካገኝ ድረስ እኔ ቆንጆ ከመንፈሳዊ ህይወት ውጪ ምንም ነገር ታይቶኝ አያውቅም ነበር። አሁንም ቢሆን በቁርባን ተጋብተን እንድንቀመጥ ነው የምፈልገው። እንዴ ሰው በቢቢሲ በሲኤንኤን ዓለምን ተመለከትኩላ። እኔ እኮ ዓለምን ያየሁት ባንቺ ነው ዓለሜ። ገና በሁለት ቀን ሁለት ደቂቃስ ቢሆን እሱን ታየው። ሁለት ሰከንድ ላስተዋይ ሰው በቂ ነው። በጣም ትገርማለህ። መቼም ዛሬ አንለያይም አይደል? ማለት አየሽ፣ በፍቅራችን ዙሪያ ያሰብኳቸው ብዙ ነገሮች አሉ። እነዚህን ነገሮች ደግሞ ጋደም ብለን እናወራለን። ጋደም ያለሽ አየሽ፣ ረጅሙን የፍቅር መንገድ ስታስቢ ቁጭ ብሎ ይደክማል። መቼም ጋደም ብለው ሲያወሩት የማያጥር ነገር የለም ብዬ ነው። ገና ለገና እሺ ትለኛለች ብዬ እኮ በሌለኝ ገንዘብ ነው ክለብ ሳንዶች ቢራ ምናምን የገረዘች። ያለ አይን አባት አንተ እዛ ቤት ምን አስገደደ? መስፍኔ ሁኔታውን ብታየው እኮ አይደለም ክለብ ሳንዶች የእግር ኳስ ክለብ ትገዛለህ። ቃውን አደራችሁ አላደራችሁ? እሱማ እሱማ አድረናል ግን አላደረግም። ለምን እንዴ? ክላስ ይዘን ሁሉን ነገር ከጨረስን በኋላ ወራዊ ግዴታ የለኝም እኛ ትለኝ እና ቆይ ክላስ ድረስ ተከትላ የምትገበው ስለ ወራዊ ግዴታ ሌክቸር ልሰጣት መስሏት ምን አባቷ አቅላታለው እቺ ወራዊ ግዴታ። እኔማ ሙድን ያዘች ምናም መስሎኝ ብለምናት ብለማመጣት ወይ ፍንክች ካላመን ክላስ ሹፋ ትለኝ ሾፍከው ማ ትንሽ ትንሽ። እንደው መንግስት ምን አለ በነካጁ ይሄን ምናምናቸውን እኮ ቢገድብልን ትልቁ ለታ ነበር የሚውልል። ያኔ ከደሞዛችን አይደለም ከድሚያችንም ቢቆረጥ ቅር አይለኝ። ብለንሽ አትገቢም? እና መስፍኔን እየጠበቅኩ ነው። እሺ ለዘን ፈልግ መተናል ዛሬ በማለትም ማንም ተፈልጋናችሁ ዛሬ በማለዳ ለኔን ተፈልጋለን ዛሬ በማለዳ። ቅዳሜ ወይ ላፕቶፑን ስልኩን ማቆም እሺ።
አሁን በእኛ ደሞስ ለባለ ሱቁ ተከፍሎ ለቤት ኪራይ ተከፍሎ ለጫት ቤት ተከፍሎ አለቆ ደሞ የጋሻ ሀብታሙ አለቆ ለሱ ተከፍሎ እንዴ ብለን ነው ኮር ወር መኖር ምን ይችላል ኒሊ አንተ ቆይ ያሪሲ በቆጅ እንጂ ነው እኮ የምትመስለኝ እንዴ ሁሌ ካብዳሪዎቹ ለማምለጥ እንደሮጥክ ነው ሰው ብር ለማግኘትና ዝና ለማግኘት ይሮጣል አንተ ከዳ ለማምለጥ ትሮጣል ተውባክ እሱ ምን ይወኘ ነው አመድ በዱቄት ይስቃላል ይልቅ የምስራች ጓደኛ ዘቢ ስልኳን እኮ ገጨች ምን ታፈጣለ ስልኳን ገጨችኝ እንጂ መኪና ገጨኝ አላልኩም እኮ ይልቅ ስልኬን ስጠኝ ደውል ይዴ ላንተ እችትሲ ደፋራብ ዳል አንተ አስቀምጠው ካርድ የለውም አስቀምጠው ሰለሞን ነፍሱን ይማረውና ስቲቭ ጆብስ እሱ ሲሞት ፊትነሱኝ እንጂ አፕሎች አዲስ ስልክ ወጣ ሲባል ሰላሞን አረ ሰላሞን እያሉ ነበር የሚያቀብሉኝ አንተ ቀላል ሰው አርገኛ ጣራ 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 እኔ ቆንጆ እኔ ገና ሽማግሌ ልካለው እያልኩኝ ሳስብ አንቺ ጭራሽ ትዘግኛለሽ አረ ወክ ሽማግሌው ለሶስ ነው የሚላከው አቤት አቤት እኔ እኮ ከእናንተ በኋላ የመንግስት ሰራተኛ ማመን ተውኩኝ። አቤት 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 ሰምተሃል? ግድ የለሽም ድገሚልን። ሽማግሌው ለሶስት ነው ወይ የሚላከው? ያው የእናንተ ነገር ብዬ ነው። ምን 30ስ ቢላክ ላንቺ ሲያንስብሽ ነው? እንትን ሰምተሽ በቃ ሰሞኑን እደውልልሻለሁ። ሰማርን ስለታችን ዘመቻ የመንግስት ሰራተኛ ስም ማደስ የሚል አዲስ ፕሮጀክት ያስፈልጋል። ይግድ እንደዚህ ተነቀልማ አንቀ ገጽታ ግንባታ ያስፈልጋል። ይዘብ ይጫውቻ ማሽ ብለን ሻዛሪ ፊልም ላይ ማለት የለም የጥናት ጊዜ ነው። እሺ ውሃ ጣማኝ ስጭር ተው ተው ይያልኳችሁ። እሺ ምን ተጠቀማችሁ? ይሄው አንተም እንብትንገበገብለት ስልክህን ወር እንኳን ሳይሞላ አጣ። እየሆነ ነው ያለ ነው ነገር ሲውት። ደማን ወጣበት አዘቅት ውስጥ እኮ ነው የገባው። ሃሎ ምን? ኦፕራሲዮን ብለን ምንድነው? ማቼ ምንድነው? እሺ መጣ መጣ መጣን ቆይ መጣን የምስራሽ ነች ብለን በጣም ስለታመመች ኦ አሰኮን ኦፕራሲዮን ገብታለች። የምር ነው? አሃሃሃሃ አንቺ ነሽ ዘርዝም ነው መስፈኔ እንዴ? እንደወጣት እናስብ እንጂ እንዴ ሌላ ትርፋ እንጀታ አትሁንባት እንዴ። በቃ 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 ለምን እንዳነሽ ነው ማመስገን ሲገባ? አረ ተ እግዚአብሔር የማይወደው ትርፋ እንጀት እኮ ቀላል በሽታ ነው። ደሞ በጊዜ ነው ደረስንበት አይደል እንዴ? በቃ ለነገሩ
መስፍኔ ቅፍ ውስጥ መግባት አይደለም ለቅሶ ሞት ያስመኛል እኮ። ቡካ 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 ይቀርታ እንዴ ወላጆች ወስተካራ እንዴ ተጠብቁኝ አጥሽ መጣ መስፍን ወላጅ ሰላም ይሁን ያው ዘቢብ እንደነገረችን ከሆነ ከገስታውስ የቀኑ ጭለ አንስተው ነው ለክምና ያሉት። ያ ደግሞ እንደ አባትነታችን የግድ ወጪው መሸፈን አለብን። ያው አፍትሽ እንደጨርሰው ስማ ሲጀምር ይሄን ቤተ መንግስት የመሰለ ሆስፒታል ለምን መጡ? ይሄ እኮ ጤና ጣቢያውስ ማለቅ የሚገባው ጉዳይ ነው። ስማ እኔ ደግሞ ባንክ ቡኬ ውስጥ ያለችው ገንዘብ ሰኔ ላይ ትምርቴን ለመጨረስና የናቴን ቤት ለማስፈጸም ነው። ከዚህ ውጪ ቤሳ ቤስቲ ነኝ ለኝም እሺ ቤሳ ቤስቲ ነኝ። እንግዲህ ለይላ ሌላም ነገር ልጨምር። ምንድን ዶክተሩ እንደነገረኝ ከሆነ ብሌን ከዚህ በኋላ ተራ ትምርት ቤት መማር የለባትም። አረ የበለጠ ቴክል ይደረግላት ስለሚገባ ደና ትምርት ቤት መግባት አለባት ብሎ ነው። እኔን ውጪ ይችላል ወይ ክረምት ላይ ኢንተርኔት ቤት ለመክፈት ያስቀምጥልኝ ገልጽ። እንግዲህ ምን ይደረጋል? እግዚአብሔር ካመጣው ሆነ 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 ትገምለታ እንዴ? ሆነ ክፈለው አይበላችሁ እንጂ ሆነ አይበሉ ሆነ ሽኒ ወዳል ሆነ ምንም ሰሞኑን ባትሄደም ብሬንሻ ነገ ሰርተፍኬት የምትቀበልበት ቀን ነው። ለነገሩ እኔም ስራ ነኝ፣ እሷም የምትችለው መሰለኝ። አይ አሁን እኮ ደህና ነች፣ ደግሞ መራመድ ትችላለች። ነገ በአሁን ከሶስት አንዳችን ተነጋግረን ትምህርት ቤት ይዘናት እንሄዳለን። እኔ ምልሽ ከብሌን ሻጋ ለምን ኬክ አልጋብዛችሁ? ኬክ አልወድማ። ውሸታ ኬክ ስለምትወጂ አይደል እንዴ እኔን የወደድሽው? ኧረ እባክህ ኬኩ አቤት። ደሞ ብሌን ሻ አንቺን ስለምትወድሽና ከሰው ሰው ቢለዩ አመትም አይቆዩ የሚለው የአማርኛ ተረትና ምሳሌ ባይምሮይ ስላለ እንጂ ወድጄሽ ምናምን እንዳይመስልሽ። አትወዴ ነው እንዴ በወጣው በገባው ቁጥር እንደጠላም ተከተለ? አቤት ለማንኛውም አልችልም። አይ እሷን እንኳን ታያት አልችልም። ታያት እኛ ጠይቀናት እምቢ አለች። ሴት የለችም። አው አንድ ነበረች። በኋላ ላይ ግን እሷንም ሳጣራ ወንድ ሆኖ ተገኘች። አረ ጓደኛሽን አንድ በይልኝ እንዴ። በወጣው በገባው ቁጥር እየተከታተለች እኮ ፋታ ነሳችኝ። ስወጣ ማጀብ ነው፣ ስገባ ማጀብ ነው። አሁንማ አምባሳደር ይሆንኩ ኮላ ነው መሰለኝ። እጂ ብላ ብላ ኬክ ካልጋበስከኝ እቺ ቆንጆ የኔ ቆንጆ እኔ አልሄድም። እናንተ መሄድ ትችላላችሁ። ግልግሎ ማክስ መስፍን እኔ ነኝ መሄድ ያለብኝ። ያው እንደዚህ አይነት የትምህርት ቤት ፕሮግራሞች ላይ ከሶስታችን ጀንተል ያለ ሰው ነው መሄድ ያለበት። መስፍኔ እኛ እኮ ስለለመነው ነው እንጂ ፊትሽ መስፍኔ ይሄ ፊት አረረረ እንኳን ለሰው ለእንስሳ ይከብዳል። አረ እንዴ ይሄ ሜዳ ፊት አውትሮ አለ
ሰለሞን እኮ ጻናት የማይደርሱበት ቦታ ይቀመጥ የተባለ አደንዛዥ ነው። አንተ ሰለሞን አታቆ አብዳል እንደ አንተ ደፋል እና አሁን እኔ ነኝ ልሂድ ይያልክ ያለው አ እኔ ልሂድ እጣይውታ ታይ ሲለኛል ሳሳሳሳሳ አቤት ካ Yes! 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 ተርመት ምን ተሻለ እኮ አንቺ አብዳል እንዴ ደፋ እንቲ አሁን ደሞ ከሁሉም ክላስ አንደኛ በመውጣት አስገራሚ ስራ የሰራችሁን ተማሪ ወላጅ ወደ መድረክ የምንጋብዝበት ጊዜ ነው ለዚህ የበቃችበትን ያጠናና ያስተዳደግ ሚስጥር ለሌሎቻችን እንዲያካፍሉን እንጋብዛለን የተማሪ ብኔን ወላጅ ብሌን ሶስት አባቶች አላት ሶስታችንም በጣም ስለምንወዳት በጣም ስለምናፈቅራት በስነ ስርዓት ትሪት ያደረግን እያስጠናናትና እየደገፍናት ለዚህ ውጤት በቅታለች ምክንያቱም ሶስት አባት ስላላት ደሞ ሶስታችንን በፍቅር ነው እንወዳት እናንተ አንድ አባት ብቻ ነው ያላችሁ ብሌን ደሞ ሶስት ነው ያላት ብሌን እንቁልልጭ አታያቸው እንቁልልጭ የተነጋገርነው ሶስታችንን ትብርት ቤት እንድንሄድ እንጂ መድረክ ለውታችሁ ዘባርካችሁ እኔንም ልጅቷንም ለማሰቀቅ አለ የማትረው አረ መስፍኔ እንደወጣትና ስ እዴ የምረባማ ስለሆንኩ ነው ከአምስት አመት በኋላ በሬ ተንኳክቶ ልጅን ተረከበ የተባልኩት ደሞ መራብ እንጂ መራባት ምንም ክፋት የለም እንዳንተ አይነቱ ከሚራባ ቢራብ ነው የሚሻለው ያልጠየከውን አዘባርክ አንተ ተው ዘባርክ የገረመኝ አንተ ነው ያንተ ትልቅ ሰው አይደለ እንዴ እንዴ ለነገሩ ከዚህ በኋላ ይታገኛታላችሁ ራሴ ትምህርት ቤት አደርሳታለሁ ራሴ መልሳታለሁ አው የተራበና የወለደ አንጀት ነው ብለማ እንድትጮትብኝ አልፈቅድልህ እኔ ስትልጄን ትምርት ቤት መውሰድ አምረኝም ያምረኛል መስሉ መብታችንን ማይከበር መብታችን ይከበር እኔም ብሆን አድማሴ ላስፋ እንዴ ምን ይታወቃል ነገ ከነጎዲያ ትምርት ቤት የሆነ ነገር ይገኝ ይሆናል እኮ ሰላም ከዚህ በኋላ ብሌንን ካባትነት ውጪ ለሌላ ጥቅም አፈን ሙልተ እንድትናገር አልፈልግም ከኔ ጋር ጣላል እንዳባት ግን ማግኔት ምፈልገው ነገር አለ ካልክ በተራ በተራ ማድረስ እንችላለን ነው ያለው መጀመሪያ ነበር የምስራሽ ጋር አለመሄድ ደፋር አብዳል እንደ አንተ እንዴ አርታውም ትንሽ እንኳን ለልጅታችን ግላት እንኳን አስብስቲ ጋይስ እንዴ የሚያጨቀጭቀን ጉዳይ እኮ አይደለም እንዴ ይሄውለ አጣ ይወጣል ማን መቼ መሄድ እንዳለበት ይታወቃል እንዴ ብሌን ስማ እንዴ በማንተራ ማን ነው የሚያደርሰው? እጣው እጣው እኮ ለኔ ነው አይደብረም እንዴ?
ይሄ በጣም ትልቅ ልቀት ነው እሺ እንዴ እንዴ አረ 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 ሻውን ያውሉ ሸሚዜት ከባይ ይባላል እንዴ እኔ ከነዚህ ዝርክርኮች ጋር አየኖርኩ ነው ምራሴ ተዝረከረኩኩ የመጀመሪያውን ምንን አስቤ ነበር አብሬ አልኖርም ያልኩት Hello Salomon. ሸሚዞቹ ነው የታደረስካቸው? እንዴት ትጠይቀኛለህ? ካንተና ከመስፍኑጭ ማን ይነካል? ያው ስማ። አሲዘም ከሆነ ሸጠም ከሆነ ንገረኝ። ስነ ስርዓት ያዝ። እንዴት ነችና አንተ ራስህ መች ስነ ስርዓት ታውቃለህ? እሺ። አብቴሽ ምንድን ነው? አንድም በእናንተ ነው። ምን አብቴሽ ችግር አለ እንዴ? አረ ምንም ችግር የለም። ምስር በጣም ተቸገርሽ ማጠብ አልነበረብሽ። ግን በጣም አመሰግናለሁ። ብሌንሻና መስግናት ጧት እኮ ቤቱን ላጸዳ መጥቼ እሷ ነች የሀብት ሸሚዞች ቆሽሾ አለጠብለት ላይ ቀደም በሆነ ነገር ተበሳጭቼ ነው ለጥፋቴ ደግሞ ቀጣለሁ እሺ መጀመሪያ ግን እንታረቅ መስች ይቅርታ አደረግሽልኝ እሺ ምን ልግዛልሽ አንቺ ደስ ያለሽ ሄሊፖፕ እሺ እንዴት ነሽ አንተ አላገር ውስጥ አለሁ እንዴት ነህ ደህና ነኝ ደግሞ የማነት ልጅ ነው ያስጋ? ልጅ ነች እንዴ? እስከ ዛሬ ሳላውቅ ማለቴ ሳትነግረኝ። አንቺስ መች ነግረሽ ተለየሽኝ? ለነገሩ እንዴት ነሽ? ኑሮ ስራ ጮኛሽ ደህና ነው? ምን እባክህ የሱ ስራ ከሀገር ወደ ሀገር ስለሚያዘዋውረው የምንገናኘው ጥቂት ጊዜ ብቻ ነው። ይገርምሃል አሁን ራሱ ታይላንድ ነው ያለው። እኔማ እኮ ወንድሜ ጋር እዚህ ለመዝናናት መጥቼ ነው። ጥሩ ይሁን። ተጋብታችሁ መኖር ስትጀምሩ ሁሉም ነገር ይስተካከላል። ቻው። እንዴት ነው ጎበዝ? ሀብት ብቻም ሳይሆን ልጅም በሰው ዘንድ ያስከብራል። ብታያት እኮ ከሷ ከተለየው ጀምሮ ሰው የምሆንም አልመሰላትም ነበር ማለት ነው። አስብስ አሁንም አልሆንከም? እህ? ሰው? ኔሊስኪ እናውራበት ዝም በል። ያው እንደዚህማ ከሆነ ከዚህ በኋላ በየመዝናኛ ቤቱ ብሌንሻን ይዞ ይሄዱ ይሄን ቼክ ጫፍ ጫፍ ማረግ ነው። እኔ ደግሞ አናትን እንደ ባብ ጫፍ ጫፍ ነው ማረግል። አብዳል ደፋር። ኔሊ ስነ ስርዓት ይኖር እሺ? ቆይ ስለተዳራ አላወራችሁ? ጠይቂያት ነበር። ባሏ ነጋዴ ነው መሰለኝ ከሀገር ሀገር ይዞራል። ብዙም እንደማይገናኙ ነው የነገረች። አሁን እንኳን ታይላንድ ነው ያለው ብላኛለች። ታይላንድ? ቆንጆ ቆንጆ ሀገር ነው የሚዞርልኝ። ታዲያ ታይላንድ ድረስ እየሄደ እሷ ምን ታደርግለታለች ማለት? እንዴ ሴት እንደ ሬድሜድ ልብስ በፈለከው አይነት ዋጋ ተደራድረህ የምትሸምትበት ሀገር እየሄደ ከሷ ጋር ምን አዳረቀ? ለነገሩ እነቱን ነው ሀብታም እኮ እዚህም እዛም እዚህም ሲያስቀምጥ ነው የሚያመርበት አይደል እንዴ? እንዴ ያደረገው የሀብት ክፍፍሉ ላይ ካልተጉ ቋጣሪ ሊባሉ አይደል? አለችልህ እኮ ሰው ማለችልህ እኮ እንደ ስሟ ዘቢብ የሆነች አለች። እኔ ቆንጆ ቆይ እንዴት ይሆናችሁ ነው ከሷ ጋር የተመቻቻችሁ? እሷ እንዲመቻት ብዬ ምንም አላደርገው ነገር አለ። ይኸው ሲጃራ እንኳን ካቆምኩ ስንት ጊዜ
ለዚህ ነው ሰሞኑን ጸዳ ጸዳ ያልሽው። ታደስ ለዘቢብዬ እንኳንስ ሲጃራ አቆማለው ስራ ሆኗል መፈክር የ አፍተር መጀመሪያ ስራ ያቆም ለሷ መቆም ያለባቸው ነገሮች በጠቅላላ ይቆማሉ። አብስ ተነሳሳት ረፍቶልኩ ራሴን በጣም ዛሬም ባልፍበት ነው ይሻል ቱንዝ እና መስራብ ላሰግዳ አከቤት እንደረመ ግዴለ ትንሽ ልረፍበትና ካልሆነ ከሰዓት ታየዋለሁ እህ ተነስተንት ማንም አይደ ከሰራ ቀርቼ እዚሁ ትሪት ያደረኩት ሁላል እንዲህ ስንከባከብሽ የሚያዩ ሰዎች እኮ ከሁለት እናት ነው ወይ የተወለድከው አባት የለህም ወይ እኮ ነው የሚል ቴንክስ ኦል ስራ መቅረት የለብህም ሂድ ተርስታ አሰውዛ በየቀኑ ይደነፋል አንተ ልቅር ትላል አብቱ ችግር ካለ ደውልሽ እንዴት ናችሁ? ትንሽ ቀለል አለ? ደህና ነኝ። ምን ነው ስራ የለም እንዴ? ነበር። ጧት እኮ ብለኔ ራሱን አመታል ስትለኝ ምን አልባት ግን አስፈልገ ቢየ ነው አስፈቅጄ ወጣሁት። ምስል ተቸገርሽ? ምን ችግር? ዲማ ያልክ ሰው አጣቅ አያት ተሻለ? አቤት ታውንጂ እሺ አይ ጥሩ ነው ጥሩ ነው እሺ አፍትሽ ማታ እንገናኛለን እንግዲህ እሺ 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 ወንድሜ እሺ እግዚአብሔር ጨርሶ ትክክ ያርግ አጭሬው አመመኝ በሚል ተልካሻ ምክንያት ከመስራሽ ጋር ቡና ሆነ እየቆመኩሙልህ እኮ ነው ቡና ምን መጀመሪያ ስራሴን አመመኝ ከሚል ቡና ተጠራርቻለሁ አይደለም ነበር እንዴ? ወይኔ መስፍን ወይኔ መስፍን ደሞ ሰሷ ከመሬት ብድግ ብላ ቡና ማፍላት ምን ይባላል? እኛ ስንኖር ያጣጥላል ዞር ስንል እሷን ይጥላል ነገ ጧት ራሱን ይጥላል ለኛ ጦስ አይ ሴቶች ደና ወንድ እኮ አይወዱ ወይ ወይ ዋ ምን ነው ምን ነው ሲፈጠ ቀርግኛል ምን ባክ አቤ ተፈታዩንብኝና ያንንም ሆነ አሁን ስላንቺ ሳስብ እንዴት ወደዚህ ህይወት ውስጥ እንደገባሽ ይገርመኛል። እንቺም እንደዛ አይነት ህይወት ወዶ አይገባበት። ወቅቱ ከእንጀራ እናት ህይወት የማይሻል ህይወት የለብኝ ያስብ ነበር። ትምህርቴን እንደጨረስኩኝ ወደ አዲስ አበባ የመጣሁት። በኋላ ላይ ግን ህይወት ራሱ ከእንጀራ እናት ከፍቶ አገኘሁት። ማራጫ ጥቼ ከፖፓት ይወጡ ጦል ያስቀረኝ ሲል አድሜ ለዛብይ ምን ነው ወላጅነትሽ በህይወት ይሉ እስ ኖሮ ሊኖር እስከዛሬ ኖርኩት ነው ህይወት ኖሮ አለው ብለን
ምን ሆነ አደርኩት ብለሽ ነው? የራስ ምታት እኮ እየተፈራረቀ ተጫወተ። ታዲያ ምን ችግር አለው? ወቤት እኮ የራስ ምታት ከሚናለ ላምጣልህ? አይ ሱማ ቡና አረ ነይ ጋር ፓናዶል አለ ወዲያው ቀጥ። አዎ እንትን ረስተው ነው እንጂ እኮ ሻንጣ ውስጥ ያስቀመጥኩ ፓናዶል አለ እኮ። ወዲል ቴጅ ነው በጣም። ዛሬ ገስታውሳችን ሬስቶራንት ነው ያስመልጣል። አረ እንደውም ማርፈጃለሁ ለብሌን ሻቆፍ ሰራራ። ችግር የለውም እንጂ እኔ አበላታለሁ። እሺ ሰላም አሉ። አሜን ደህና አሉ። ነቀስ ፓናዶል ካለ ለራስ አቅመው ነበር ተጠራርተ ቡና ከመስፈላት። እኔ ግን ትዳር መመስረት ፈልግ ይችልሽ ፐርፌክት ወርክ። አረ እዚህ ነው ያላጠቀብዷት። አና ካብዳት እኔ ነኛ ስራ እየቀረው ቡና ተጠራርቼ የምጀናጀ ነው። አንተ አታካብዳት ላለ ቁጭ አድርገ እንደነሳ አባት ቃሏን እየተቀበልክ ንሳ የማሰጥ የነሳ አባት እኮ ነው። እርግጥ ታሳዝነኛለች። አቤት አሁን እንዲህ ሲጣራ የሆነ ሰዓት አደጋ ተፈጥሮ እኔ ደግሞ ማጥፊያውን ውሃ ይዤ ምናምን አይመስልም። ቅናት እኮ ነው እንዲህ የሚያንገበግበው። ለምን ሰው ከሰው ጋር ተግባባ እኮ ነው። ገና ምን አይቶ እንጋባለን? አስቸጋሪ ነው እዚህ ሀገር ላይ መዋደድ፣ ከባድ ነው። ለምንድን ነው ግን ሁሌ ሲጠሩ ኔሊ የሚሉ? ምን ማለት ነው? እንትን ነው እንትን ይሄ ያው እኔም እንደኔ ስለሆንኩ ነዋ። ማለት ኔሊ ኔሊ ኔሊን አታውቂው? የታወቀ ካንትሪ ዘፋኝ እኮ ነው። እኔም እንደሱ ትንሽ ሙዚቃና ዳንስ ምናምን ስለማልታማ ነው ኔሊ ኔሊ እያሉ የሚጠሩኝ። እንዴ እስከ ዛሬ መዝፈን እየቻልክ ነው ያልዘፈንክልኝ? በላውን ትፈንልኝና ድምጽ ያልስማ። አረ ዘቢብ እንደ ወጣት እናስብ። በዚህ በጠራራ ፀሐይ ካንትሪ ዘፈን ካንትሪው ነው የሚሰድበኝ። ደግሞ በዛ ላይ እኮ የኔ ድምጽ ጅብ በይ ጅብ። አዎ ጅብ ካልመሸ በስተቀር አይወጣም። ነይ ይልቅ እንሂድ። እኔ እና አንቺ እዚህ ቁጭ ካለን ብዙ ነገር አለ። ነይ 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 ብሌንሻ ነይ። ዳንዳን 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 ሃፒ በርዝዴ የኔ ቆንጆ። ምንድን ነው አንተ ከረፈፍ ለአምስት ዓመት ልጅ ኮፍያ መስጠው? ልደቷ ነው ለነገሩ። ምን ያርግሱ ማየ ልደቴን አድርግልኝ ሲኮ በኮፍያ ምስማር በባለሰለሉ ባርኔጣ ያድጋሉ። ብራንድ የሆነ እቃ እኮ አያውቁ። ነይ ዝም ብያቸው ልጅ ነው ቆንጆ። ለሚቀጥለው ልደትሽ ደግሞ ቆንጆ ልቃኖች ማመጣልሽ። ተው በሉት ተው በሉት። ይሄ ልጅ
ዛሬ ኮፍያ ገዛ በሚቀጥለው ለደታ ደሞ ቦት ይገዛል አሁን በማከላችን የሚገኘው ኔሊ የብሌን ሻለደስ ለማድመቅ የሚገርም ካንትሪ ሙዚቃ ይጫወትልናል። አቤ ስለታ ለጨጫባ ተቀበሉት። ማን ነው እንግዳምጣ? ኔሊ የኛ ከመቼ ወዲህ ነው መስፈን የጀመረው? ሙዚቃ ስለሚጫወት አይደል እንዴ በራፐሩ ኔሊ ስም የምትጠሩት? እንዴ ምንድነው ማይክና ሲጋራ መጨበጥ አንዶ ነው እንዴ? ከኔሊ አፍ ምን ቆረቆሮ እኮ ምርጥ ምርጥ ጭሶች ናቸው። አንተ ይሄንን ወሬ ብለህ አውራው ባክሽ ነው ያላ ስለሚወድ ነው እኛ ኔሊ ምን ነው አብተሻ ነው ሊደፋ ይሄ ነው አይደል የኛ ጓደኝነት ሌላ ሴት ብትሆን እሺ ዘቢብን እንደወደድኳት እየነገርኳችሁ ሰለኔ እኮ መታክስ ለመሰለኝ አቆምኩ ምናምን ስትል ደሞ ቢትሰማም ችግር የለውም ብዬ ነው ካጠፎ ግን ይቅርታ ምን ያደርግልኛል ምን ያደርግልኛል ከሁሉ ነገር ከተበላሸ በኋላ ይቅርታ በጣም ነው ማዝነው እሺ ሰለይ ሰለሞን እኮ ማሸት አይችልበት በቃ አንቺን ስለወደደሽና ላንቺ ጥሩ ስሜት ስላለ ነው ስለፈራሽ ዋሽሽ እርግጠኛ ነኝ በፍጹም ማሸት ፈልጓል እንዴ በዛ ላይ ደግሞ በእኔ ተነሳ እንድትጣሉ አልፈልግም እሱ ችግር የለውም ችግርም አለው ዘቢብ አለው ችግር ወጣቶች ነን አይደል የተነጋግረን መፍትሄ የምፈልግን ያለብን እኔ እኮ በዚህ ጸብ የተነሳ ቢሮ ገብቶ እሱን ፊት ማየት ሁላ ነው የፈራሁት በዛ ላይ ሰለሞን እንዲህ ሲሆን አይቼው አላውቅም ታዲያ ሁሉ ሸት ለምን አስፈልገ ዘቢብ በቃ እሺ በይ በቃ ተነጋግሩ መፍትሄ መፈለግ እኮ ነው ይኸውልሽ ነገ የምስራሽ ጋር ደውላታለሁ ቢሮ መጣችሁ በዛው ቢሮውን ትጎበኛላችሁ የግድ ነገ ተነጋግራችሁ መፍትሄ ላይ መድረስ አለባችሁ የግድ እንዴ እንትን ነው ሰላም ታሶ የምስራች ከዚህ ፍትነ ታውቃለ እኔ እንጃ ይሆናል ኦኬ እሺ ቻው ይጥሩ ስምት እየተሰማኝ አይደለም ወደ ቤት መሄድ አለብኝ አስወም ይባል መሰሰኛ ሰው በውት አንድ ቀን ብቻ ነው ያገኘሁት እሳች በተረገመች ለሊት ወክት ኮንዶ ማልቆብ ነበር ምንም አማራጭ አልነበረኝም ያሳለት እንደምንም ሰርች እቤት ክራይ ካልከፈልኩ ታይ ጎዳና ሲሳይ መሆን ነበር እንዴት ነው መናቀራቸው? ጣሰው? እጅግ በጣም ይቅርታ። እናንተ በጣም ጥሩ ሰዎች ነው። ምንንም እኔ ከእናንተ ጋር መኖር ከጀመርን በኋላ ህይወት አስደሳች ሆኖልናል። ይህን ሁሉ ነገር አድርጋችኋል። በእኔ ስህተት ወዷችሁ
ግን ማኑኝ እናንተ ለመጉዳት ያደረኩት ነገር ሳይሆን ይሁን ይመጣል ብዬ ስላላሰብኩኝ ነው። እዛለ ሶስታችሁንም ስላገኘኋችሁ በጣም ስለተደሰትኩ ጣሰው ካምሮ ያወጣሁት ምን ታፈጣለ? ይህን ነገራት ሄዳ ሄድ እንጂ ይኸውልህ እንደውም ላንተ አለ አልጨሳለሁ እሺ? ቢቻልም ለ አንተ እንደዚህ ሸብልዬ አጨሳለሁ። ና አሁን ግባ ና ና ግባ ላክ በቃ እንግባ። 5 ሰዓት ሆኗል ይተኛል። እኔ ሁሉም ግርም ያለኝ የዚህ የገንገበት አብሽ ሰሊ ካጣፋ ሰው አሰታለ እሱ ማለት ነው እሱ ማለት ነው ኮላን ድረስ የመጣው የኛን ህይወት ለመበጠበጥ ነው። ህይወት በሶ መሰለው እንዴ? እኔ ማለት በሰከረው ዳለም እኔ ማለት እንዴ እንደዛ እንዳልተመላለስኩባት በሱ ምክንያት ሆላንድን አይነሽላፈር በቃ እንዶሜ በደና ጊዜ ምርታ ቆመ እንጂ ይሄ ማን ነው ከሆላንድ ካራሱ መኪና እንዳልገዛ ነው ያደረገኝ። እንጠጣበታለን ሆይ በቃ አብዛል እንዴ
ሄይ ጋይስ በቃ ተነሱና ተኙ። ሰላሙን አርቲስት ተነሱ በቃ ልብስ ቀይሩና ተኙ። በቃ ብሊንሻ ለምን በዚህ ሰዓት መጣሽ? ናፈቃችሁኝ። ይቅርታ እሺ። እኔ ቆንጆ ስራ በዝቶብኝ ነው። ሁላችሁም አንዳችሁ እንኳን መጣችሁ አታስጠኑኝም። ፈተና እኮ ነበረኝ። በጣም ይቅርታ እሺ። አይለመዳችሁ አንድ ላይ አጠፉም። አይለመደንም የኔ ቆንጆ። በቃ ብሌን ይቅርታ እሺ። ሸርክ ወይ ጣሰው እግዚአብሔር የሥራ ሚስት ሆላንድ ግን ምን አድርገናት ነው ይሄን ከይሴ ላከችብን? ከየት ነው? የምስራችን አይን ማየት እንዴት እንዳፈርኩኝ ልነግራችሁ አልችልም። ለምን? ጋይስ በቃ የሆነ ነገር ማድረግ እንዳለብን ይሰማኛል። ምን? የግዴታ ዲኒ ምርመራ ማለት እሱ ሳይሻል አይቀርም። አሁንም እኮ ተስፋ አለ። በቃ ከሶስት ያንዳችን ልጅ ያድርጋት ብለን እንጸልይ።
ልጅ እኮ ጸጋ ነው። እኔ ኮምፒውተርስ ቤተሰብ ስላለኝ ነው እንጂ እንዴ? የልጅ አባት በመሆን ልትደሰት ብዬ ታዝን አይገባም። ዶክተር እኮ አረጋገጠልኝ የመስፍን አየለ ልጅ ናት አለ። አዎ ያንተ ልጅ ነው። አዎ ያንተ ልጅ ነው። ተዛፍሽ ሰሌ ታሶ እሺ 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 ሰው ራሱ ካልጠራኝ ብሎ ይቀራል ማናት ማናት ቢልጌት ነው አሁን ቢልጌት ያረፍዳል ቢባል ማን ያምናል? ስራ ፈጣሩ አሁን ፈጣሩን? አይ ቢልጌት ቢልጌት እሺ አሁን ስጦታ አንድ ሰጥ ይፈቀደል አ ባለፈው ኮፍያ ይዤ ስመጣ ያጣጣሉ አሉ? እ? የውለታችሁ እኮ እቁብጣሉ አይበሏችሁ እንጂ ሰው ማጣጣል እኮ አንደኞች ናችሁ። ዳንዳን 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 ብለንሻ እቺ አንቺ ናት እሺ? ምንም አይደል እኔ ቆንጆ ለዲዬ እቺ ደግሞ አንቺ ብቻ የምትጠቀሚባት ያንቺ ኮምፒውተር ናት እሺ? አልበዛም ማብትሽ ምን ሆነ አልበስፈ ያንተ ልጅ ማለት የኔ ልጅ ማለት አይደለችም አረ እንደውጣት እና ስመስፈኔ አብዳል እንዴ ደፋር ያለ በመወደው አይቲማ የራሴን ራሴን ጽይን እኔንማ ጠንቅቀ ታገኛለህ በመወደው አይቲ ስራ ለሰራ እንደሆነ እኔንማ ጠንቅቀ ታገኛለህ በመወደው አይቲ ትምህርት አራታር የረባከ እጭ እኔንማ ጠንቅቀ ታገኛለህ በመወደው አይቲ ፊልድ ላይ ከዚህ ስራ አስተገረን ማለት ነው ሰለ አፍተስ ብለንደት ወስናስ Let's go.